ለምነታቸው ያላቸውን ቀናይነት በደንብ የሚያሳይ በውስጡ ጥልቅ እውቀት እና ጥበብ ያለበትን ስብዕና በየቦታው የሚያኮራ ሀብት አለን። በጣም የሚያስደንቅ ታሪክ አለን። የሚገርሙ ሰዎችም አለን። ሙሉ ህይወታቸውን ለታሪካቸው ለምነታቸው የሰጡ ታማኝ ሰዎችም አሉን። በከተማ እንደምንሰማው ብቻ ሳይሆን ሰውም ይወዱ ሰውም ያከብሩ በፍቅር ሰውም ይቀበሉ ታሪካቸውን በእንክብካቤ የሚይዙ አባቶችም አይተናል። ይሄ ሁሉ ትምህርት ስለሆነ ከዚህ ተምረን የላቀውን የተሻለውን ለመስራትና ለማሸጋገር የምንበቃ እንዲያደርገን ከምንናገረው ከምናስበው ባሻገር ሐሳቦቻችን መሬት ነክተው የምናይበትን ተፈጽመው የምናይበትን ጸጋና የመከናወን ብቃት ፈጣሪ ንሰጠን እንዲያድለን ነው መመኘት መለመን ያለብን። እጅግ በጣም ተስፋ የሚሰጥ የሚያስደስት የሚያኮራ ታሪክ ነው ዛሬ ያየነው። እንግዲህ ኢትዮጵያ ትልቅ አገር ናት። ማትጠገብ በውስጧ ብዙ ያዘች ታሪክ ጠገብ ሀብት ጠገብ አስደናቂ አገር ናት። እቺን ድንቅ አገር ዜጎቿ ስለሆን ለማልማት እድል ስላገኘን እድሉም ለመጠቀም ደግሞ ፍላጎት ስላለን ከህዝባችን ጋር ሆነን ፈጣሪያችን እየለመን በታማኝነት በማገልገል የላቀች ኢትዮጵያ ለሚቀጥለው ትውልድ እናሸጋግራለን የሚል ምሉ ተስፋ አለን። ባየነው ተደንቀናል፣ ተደምመናል። በዚህ ውስጥ ለመሳተፍ እድል ስላገኘን ፈጣሪያችን እናመሰግናለን። በጣም በጣም ደስ የሚል ጊዜን ያሳለፍነው ብዙዎች በማየት የዚህ ደስታ ተካፋይ እንዲሆኑ እጋብዛለሁ። አመሰግናለሁ። ይቺ ልጅ እንባዋ ሲፈስ ተመልክተዋታል። እናትነት ልብ ይነካል። ኢቢኤስ ሶሽ መጥቷል። እንኳን ደስ ያላችሁ። አብረው በቴሌቪዥን የዚችን ታሪክ ያሳዩናቸው